Yeneta Bet. ዮዮ የላሞቹን በረት ጎበኘ። ዮዮ የሚመለከተው ይህ ትልቅ በርሜል የሚመስለው ነገር ምንድነው? ዮዮ በእጁ ዳበስ እያደረገ ምን እንደሆነ ለማወቅ ወደ ውስጥ ገባ። ዮዮ በውስጥ በኩል ያለውን ትልቅ በርሜል የሚመስል ነገር ተጠጋና ቧንቧውን ከፈተው። ዮዮ ወተት ቀዳ። ለካ ዮዮ የተመለከተው ትልቅ በርሜል ነገር የወተት ማጠራቀሚያ ነው። ወተቱ በተዘረጋው የቧንቧ መስመር እየመጣ በበርሜሉ ይጠራቀማል። ዮዮ የቧንቧ መስመሩን ጫፍ ለማግኘት እየሞከረ ነው። ወተቱ ከየት ነው የሚመጣው? አለ ዮዮ። የወተቱ ማጠራቀሚያ በርሜል ንጽህናው በጣም የሚጠበቅ ነው። ዮዮ ቤቱ ንጹህ መሆን ስላለበት ማጽዳት ጀመረ። ጉድጓድ የሚመስል ዝቅ ያለ ስፍራ ተመለከተ። የወተት ማጠራቀሚያው በርሜል ጋር የጀመረው የቧንቧ መስመር እዚህ ድረስ አለ። ዮዮ የሚነካቸው እነዚህ ጎማዎች ምንድናቸው? ዮዮ ወተቱ ከየት መጥቶ በበርሜሉ እንደሚጠራቀም ለማወቅ ጓጉቷል። ላሞቹ ወደ ውስጥ ለመግባት በሰልፍ እየጠበቁ ነው። ዮዮም የላሞቹን መምጣት በጉድጓድ ውስጥ ቁጭ ብሎ እየጠበቀ ነው። ተሰቅለው የነበሩትን ጎማዎች ዮዮ ማውረድ ጀመረ። ዮዮ ብርት ጥፍት የሚለውን ማሽን እየተመለከተ
ምን ይሆን ብሎ አሰበ። ላሞቹ በሰልፍ ወደ ውስጥ ገብተው ቆሙ። ከጉድጓድ ውስጥ ሆኖ ላሞቹን እየተመለከተ መጨረሻውን ለማየት ጓግቷል። ገላቸውን ሊታጠቡ መስሎታል። ዮዮ እንዳሰበው ገላቸውን ሊታጠቡ ሳይሆን ላሞቹ ሊታለቡ ነው። ስለዚህ ከመታለባቸው በፊት የላሟ ጡት ንጹህ እንዲሆን ይደረጋል። ከዛ ወተት የሚያልበው ማሽን በጡቷ ላይ ይደረግላታል። ዮዮ አሁን ላሟ ስትታለብ እየተመለከተ ነው። ለካ ቅድም ዮዮ በበርሜል ማጠራቀሚያ ውስጥ የተመለከተው ወተት ከላሟ ታልቦ በቧንቧው ሄዶ የሚጠራቀመው እንደዚህ ነው አለ። ዮዮ አንዷ ላም ምን ያህል ሊትር ወተት እንደምትሰጥ እየተመለከተ ነው። ቅድም ብርት ጥፍት ሲል የተመለከተው ማሽን ላሟ ስንት ሊትር ወተት እንደምትሰጥ የሚነግረን ነው። 12 ሊትር፣ 13 ሊትር ይቀጥላል። አንዷ ላም ብዙ ሊትር ወተት ትሰጣለች። ላሞቹ ጠዋትና ማታ በቀን 2 ጊዜ ይታለባሉ። አሁን ቁጥር 79 ላም እየታለበች ነው። ዮዮ ወተት ከየት እንደሚመጣ በማየቱ ደስ ብሎታል። ታልባ ጨረሰች። አስራ 16 ሊትር ወተት ታልባለች። ይሄ እንግዲህ ልጆች ማታ ላይ ነው። ጠዋት ደግሞ እንደዚሁ ትታለባለች። በአጠቃላይ አንድ ላም በቀን ከ30 እስከ 40 ሊትር ወተት ትሰጣለች። 40 ሊትር በጣም ብዙ ነው አለ ዮዮ። ይህን ያህል ሊትር ወተት የሚሰጡ ላሞች በተለምዶ የፈረንጅ ላም ተብለው የሚጠሩት ሲሆኑ በዛ ላይ ምግባቸውን በደንብ የተዘጋጀ የተመጣጠነ ምግብ ወይም መኖ መመገብ ይኖርባቸዋል። ታልበው የጨረሱት ላሞች ወጥተው እየሄዱ ያልታለቡት ደግሞ ተራቸውን እየጠበቁ ነው። ዮዮ ጥሩ ወተት የሚሰጡንን ላሞች አመስግኖ ከወተት ማለቢያው ክፍል ወጥቶ ወደ ሌላ ክፍል ሄደ። በዚህ ክፍል ውስጥ ዮዮ የወተት ዱቄት በሞቀ ውሃ ውስጥ እየከተተ ነው። ይህን ወተት ዮዮ ለማን ነው የሚያዘጋጀው? ዮዮ አሁን ያለበት ክፍል የተወለዱ ጥጃዎች ያሉበት ነው። እድሜያቸው ከ5 ቀን እስከ 3 ወር ይሆናል። ጥጃዎቹ ዮዮን ወደውታል። ዮዮም እጁን ለጥጃዎቹ እየሰጠ እነሱም እጁን ላስላስ ያደርጉለታል።
ይህ ባሊ ለጥጃዎቹ ወተት መስጫ ነው። እነሱም ከባሊው ታች ያለውን እንደ እናታቸው ጡት ሲጠቡት በቀላሉ ወተቱን መጠጣት ይችላሉ። ዮዮ ከላሞቹ ጋር መጫወቱን ቀጠለ። አፍንጫ ለአፍንጫ እየተነካኩ እየተጫወቱ ነው። ሁሉም ጥጃዎች ዮዮ እንዲያጫውታቸው ፈልገዋል። ወተቱ በደንብ ከተበጠበጠና ከተዘጋጀ በኋላ ማሽኑን ይዞ መጣና ለጥጃዎቹ መቅዳት ጀመረ። ጥጃዎቹም ሳብ እያደረጉ ወተቱን መጠጣት ጀመሩ። ዮዮም በየተራ ለሁሉም ጥጃዎች ወተቱን ሰጣቸው። አሁን ደግሞ ተለቅ ወዳሉት ጥጃዎች ዮዮ መጣና ወተት ቀዳላቸው። እየተሻሙ ሲጠጡ ዮዮ ይመለከታል። ዮዮ ወተት ለጥጃዎቹ አጠጥቶ ጨረሰ። አሁን ደግሞ ወተት ታልበው ለመጡት ላሞች ምግብ መስጠት ጀመረ። ዛሬ ዮዮ ብዙ ስራ ነው የሰራው። እንዴ ውሻው ዮዮን ሊያግዘው ነው እንዴ? እነዚህ ሁሉ ላሞች ምግባቸውን በሰዓቱ በደንብ መመገብ አለባቸው። አለበለዚያ ብዙ ወተት መስጠት አይችሉም። ዮዮ ምግባቸውን ለመስጠት ቢሞክርም ብዙ ስለሆኑና ረጅም በረት ስለሆነ ደከመው። ስለዚህ ሌላ ዘዴ መፈለግ አለበት። ትንሿን ትራክተር ዮዮ መንዳት ጀመረ። በዚህ ቀላል ዮዮ አሁን ቶሎ ምግቡን ለላሞቹ ማዳረስ ይችላል። የዛሬ ቆይታው በላሞች በረት ነበር። ስለ ወተትና ላሞች ብዙ ትምህርት አግኝቷል። አሁን ወደ ቤቱ መሄዱ ነው። ደህና ሁኑ ልጆች አለ ዮዮ። ደህና ሁን ዮዮ፣ ደህና ሁን።